በምስራቅ ጎጃም ዞን ስንዴ አምራች ወረዳዎች ለመጀመሪያ ጊዜ በኪራይ የቀረቡ ኮምባይነር ማሽኖች የደረሱ ሰብሎችን በመሰብሰብ የአርሶ አደሩን ጊዜ ጉልበትና የምርት ብክነት ለመቀነስ ማስቻሉ ተገለጸ። ባለሀብቶች በበኩላቸው መንግስት ተጨማሪ ማሽነሪዎችን መግዛት እንዲችሉ ብድር ቢያመቻችላቸው የበለጠ አርሶ አደሩን ማገዝ እንደሚቻል ተናግረዋል። ራሄል ፍሬው ተጨማሪ አላት። የምስራቅ ጎጃም ዞን ባሶሊቨን ወረዳ ስንዴ አምራች ከሆኑ ወረዳዎች አንዱ ነው። የስንዴ ማሳቸውን በኮምባይነር ሲያሳጭዱ ያገኘናቸው አርሶ አደሮች የማጨጃ ማሽን ለማግኘት ይቸገሩ እንደነበር ገልጸው ዘንድሮ ባለሀብቶች በመግባታቸው ማሽኑን ከማግኘታቸው ባሻገር ተመጣጣኝ ዋጋ በመክፈላቸው በርካታ ወጪዎችን እንዳስቀረላቸው ይናገራሉ። የሰራተኛ እራት ምሳ ሳንደግስ ስንት እንደግስ ነበር። ለሰራተኛ ቢያንስ 150 ብር በቀን ለዛ ደግሞ እራት ምሳለሁ። ለዛ መሬት አብስለን ከልጅ ጋር እየተንጫጫን ይዘን የምንመጣ ድኛ ነው። አሁን ሳንለፋ ሳንታክል የከብት ጉልበት የለ፣ የሰው ጉልበት የለ። በቃ በአንድ ደቂቃ ታችን ገብት ነው እና እኔ በጣም ሸጋ ጥቅም ነው ያወጣ ነው። ሁለት ኩንታል ዋጋ ሂሳብ ነው የሚሆን። የቀን ሰራተኛ ው 150 ብር እንከፍላለን። እንግዲህ መቼም የበለውን ማውራት አይሆንብኝም እንጂ ከመቶ ብር በላይ ነው እንከፍላለን። በአንድ ሰው 250 ብር ከፍል ማለት ነው። ለኮምባይነሩ ግን በአንድ ኩንታል 100 ብር መክፈል ማለት ቀላል ነው። ቤተሰብ 150ውን ወደ ታስገቡት ወደ ወጪ አስገቡት እና በጣም የቀለለ ወጪ ነው። ምርታማ በሆነው የባሶሊቨን ወረዳ በንግድ ስራ ተሰማርተው የኖሩት አቶ ሰማ መላኩና ጓደኞቻቸው በቅርቡ ለከፈቱት የዱቄት ፋብሪካ የሚሆን የስንዴ ምርትን በጥራት ለመሰብሰብ ሁለት ኮምባይነሮች ገዝተው ወደ ስራ እንደገቡ ይገልጻሉ። የስራውንም አዋጭነት በመጠቆም እንዲሁ አንዳንድ ጓደኞቻችን ወደ ሌላ አካባቢ ወደ ሌላ ክልል እየሄዱ ኢንቨስትመንት ያደርጋሉ። እኛ ደግሞ ያው ካለው ወረዶ ተርፋምራች ከመሆኑ አንጻር እዚሁ እንዲህ አይነት ፕሮጀክት ብንቀርጽ የተሻለ ውጤታማ እንሆናለን የሚል ከአንዳንድ ባለሙያዎችም አማከርን። ምርታማነቱ ውጤታማነቱ ጥሩ ነው። ግብርናውን ለማዘመን የሚሰሩ ስራዎች የግል ባለሀብቱን ወደ ዘርፉ በመሳብ በኩል ክፍተት እንዳለባቸው የሚናገሩት ባለሀብቱ የማጨጃ ማሽኖቹ ውድ መሆን፣ የብድር ስርዓት አለመመቻቸት ከሁለት በላይ ኮምባይነሮች እንዳይገዙ እንዳደረጋቸው ይገልጻሉ። እዚሁ ለአርሶ አደሩም ግልጋሎት ለእኛም ተጠቃሚነት አዋጭነት ይሆናል፣ ለምርት ጥራትም ይሆናል፣ ወረዶም ወደ ተሻለ መካናይዜሽን ይገባል የሚል እሳቤው ስላለን ይሄ ቢመቻችልን በመንግስት በኩል ያለው የብድር አገልግሎት የብድር አሰጣጥ ሲስተሙ ቢስተካከልና ቢመቻችልን። በወረዳው 8 ኮምባይነሮች ገብተው የአርሶ አደሮችን ምርት ለኩንታል 100 ብር እየሰበሰቡ ሲሆን አራቱ የግል ባለሀብቶች ናቸው። ለኢቲቪ ከደብረ ማርቆስ ለተጠናቀረው ዘገባ ራሂል ፍሬው።